በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብ ወልድ መንፈስ ቅዱስ ያደረጉት ተአምር ይህ ነው። ይቅርታቸውና ምሕረታቸው ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ወንድሞቼ ሆይ እነግራችኋለሁ፣ አድምጡ። ነቢዩ ሕዝቤ ሆይ ሕጌን አድምጥ፣ ጆሮአችሁንም ወደ አንደበቴ ቃል አዘንብሉ። በዝንጎች መንገድ አትሂዱ፣ የዝንጎችን ምክር አትማሩ። ከበጎ ጋር የተጫወተ በጎ ይሆናልና፣ ከእረኞችም ጋር የዋለ እረኛ ይሆናል። ነቢዩ ከተመረጠ ሰው ጋር ምርጥ ትሆናለህ፣ ከጠማማም ጋርም ጠማማ ትሆናለህ፣ ከጠንቋይም ጋር የዋለም ጠንቋይ ይሆናል እንዳለ አብ ወልድ መንፈስ ቅዱስም እንዲህ አሉ። ወዳጃችን ከጠላታችን ጋር ብናገኘው ከእርሱ የበለጠ ጥላቻ እናደርጋለን። እኛ ግን ከእንግዲህ ከወዳጃችን ጋር ሰላም የለንም፣ እንበቀለውም አለን። መጽሐፈ ፀሐይ እንደተናገረ የእግዚአብሔር ወዳጆቹ በጠላቶቹ መንገድ አትሂዱ፣ በሁሉም ሥራ እንዳያቃልሏችሁ። አብ ወልድ መንፈስ ቅዱስም እንዲህ አሉ። ሰው ግን ክቡር ሲሆን ከፍጥረቱ ሁሉ የከበረ እንደሆነ አላወቀም። መጽሐፍ ከ99 ነገደ መላእክት አንዱ የሰው ፍጥረት ይበልጣል እንዳለ፣ ነገር ግን ለምን ስማችንን ያስተሐቅረዋል? ባሪያ የጌታውን ቃል ማስተሐቀር ይችላልን? ምድር ግን የካዲዮት ቦታ ሁናለችና አሉ። እንዲሁም አሉ። እኛ ግን ለምሕረት ያልተዘጋጀ የዚህን ሰው ጸሎቱን አንሰማም። ስማችንንም ሰምቶ የማያምን ከሕይወት የራቀ ይሆናል። ኢሳይያስ ኀጢአተኛውን የእግዚአብሔር ክብር እንዳያይ ያስወግዱታል እንዳለ፣ እኛም ካልወደድነው የስማችንን አጠራር ከሚነገርበትም አይገባም አይደርስምም። ይህን የሚሰሙ ግን ከእናታቸው ማኅፀን ጀምሮ የተመረጡ ንዑዳን ናቸው። ስማቸውም በአምደ ወርቅ የተጻፉ ናቸው። በአባታቸው መንግሥትም ይከብራሉ። እነርሱም ከእኛ ጋር ያለ ክፋት ይኖራሉ፣ ከእኛም ጋር ይደሰታሉ። ስለዚህም ለምን ፈጥነህ አታምንም? አንተ ልበ ቢስ ነህን? ለምንስ የጌቶችህን ሥራ አታከብርም? በጨለማ የምንጠብቅህ እኛ አይደለንምን? በመዓልትም ፀሐይን እናወጣለን፣ ብርድም የሙቀን እናደርገዋለን፣ ሙቀቱንም የቀዘቀዘ እናደርገዋለን። የተጠሙትን ያለ ውሃ መጠጣት እናረካቸዋለን፣ የተራቡትንም እህል ሳይበሉ እናጠግባቸዋለን። ድሃዎችን እናበለጽጋቸዋለን፣ ባለጸጋዎችን ድሃዎች እናደርጋቸዋለን። ነቢዩ እንደተናገረ እግዚአብሔርስ የወደደውን ያደርጋል፣ ድሃዎችን ከምድር ያነሳቸዋል፣ ባለጸጋዎችንም ያዋርዳቸዋል። ሁሉንም እናደርጋለን። ይህን አከፋችሁ ይህንም አሳመራችሁ የሚለን የለም። ነገር ግን ስማችንን በምድር ላይ ያስተሐቀረ ያቃለለ ሰው መንግሥታችንን ይጋፋ ዘንድ ወደ እኛ መምጣት ይችላልን? ወደ እኛስ በመጣ ጊዜ ሕጸጻችንን ይነግረናልን? አሉ። ማኅበረ መላእክትም ይህን ሲናገሩ ሰምተው ሰዎችን ስለ ተቆጡ ፈሩ፣ ደነገጡ። አንደበቶቻቸውንም ፈተው ለእግዚአብሔር በሰማያት ምስጋና ይገባል፣ ክብርና ምስጋና ስግደትም ይገባዋል ሲሉ አመሰገኑ። እርሱ ያለ ዋጋ ምሕረትን የሚሰጥ ነውና፣ ሥልጣንን ሁሉ የያዘ ነውና፣ ይቅርታቸውና ምሕረታቸው ከሁላችን ከሕዝበ ክርስቲያን ጋር ይኖር ለዘላለሙ አሜን። 12ኛ ተአምር። አብ ወልድ መንፈስ ቅዱስ ያደረጉት ተአምር ይህ ነው። ይቅርታቸውና ምሕረታቸው ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ድንጋፌ በሚባል ሀገር አንዲት ሴት ነበረች። ይህችም ሴት በጸነሰች ጊዜ በማኅፀኗ ውስጥ አጽም ሆነ። እንዲህም አለች፣ ጌቶቼ ሆይ ስለዚህ ሕመሜ ምን ይሻለኛል? ሐዘኔንስ መቼ ታስወግዱልኛላችሁ? ጎስቋላዋን አገልጋያችሁንስ እዩዋት፣ ተመልከቷል።
እስከ መቼ ድረስ የሞታ አጥንት ታሸክሙኛላችሁ? እንደ ሰውስ እስከ መቼ ድረስ በደስታ አመሰግናችኋለሁ? ሐዘኔን ትካዜም ዘወትር ከኔ አይለይምና። ይህንንም ተናግራ ወደ ቤቷ ተመለሰች። በዚያችም ሌሊት አብ ወልድ መንፈስ ቅዱስ በመኝቷ ተገለጹላት፣ እንዲህም ሲሉ ይህናጽም ልጅ ሁንሽ፣ እኛን በመታመንሽ እኛ አድነንሻል። ልጅም ይሆንሽ ዘንድ በማኅፀንሽ ውስጥ ባለው አጽም ውስጥ ሕያዊት ነፍስን ጨምረናል አሏት። ከእንቅልፏም ነቃች፣ ያገኘችውም መሰላት። ያን ጊዜም ሮጠች፣ ለድንጋፌ ሰዎችም እንዲህ ስትል ነገረቻቸው፣ በዚህች ሌሊት ሦስት ሰዎች ወንዶች ይህ የሞተ አጽም ልጅ ይሁንሽ ሲሉኝ ሰማሁ አለች። እነርሱም ያየሻቸው አብ ወልድ መንፈስ ቅዱስ ናቸው፣ በእውነት ያደርጉልሻል አሏት። ከዚህም በኋላም የመውለጃዋ ጊዜ ደረሰ። ሦስት ዓመት በማኅፀኗ አጽም ሆኖ ከኖረ በኋላም ወለደችው። አርባ ቀን በሆነውም ጊዜ ወደ ቤተ ክርስቲያን ወሰደችው። ስሙንም ጸወነ ሥላሴ ብላ ጠራችው። በዚያች ቀንም ሰዎች ሁሉ ተደሰቱ። የሞተውን አጽም አንስተው ስለሰጧት ይህችን ሴት ከሰማዕታት ጋር ታመሰግናችኋለች፣ እንደ ነቢያትም ትቀድስላችኋለች፣ እንደ መላእክትም ትወድሳችኋለች፣ እንደ ካህናትም ትዘምርላችኋለች፣ እንደ መነኮሳትም ሁና ኖረች፣ ከሕፃናትም ጋር ተቀመጠች። ይቅርታቸውና ምሕረታቸው ከወዳጃቸው ከወልደ ማርያም ከወለተ ገብርኤል ከፍተ ገብርኤልና ከሌና ገብርኤል ጋር ይሁን ለዘላለሙ አሜን። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። አብ ወልድ መንፈስ ቅዱስ ያደረጉት ተአምር ይህ ነው። ይቅርታቸውና ምሕረታቸው ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። 13ኛ ተአምር ጻጻት በምትባል ሀገር አንድ ችኩል ካህን ነበር። አንድ ቀንም ከባልንጀሮቹ ጋር በአብ ወልድ በመንፈስ ቅዱስ ስም ወደ ታነጸች ቤተ ክርስቲያን በሥላሴ በዓል ቀን ሄደ። በማህሌት ያገለግሉ ጀመር። ማህሌት ሲያደርግም ከጻጻት ሀገር የመጣው ያ ችኩል ካህን ወንድሞቼ ሆይ ይህ ማህሌት ይበቃናል፣ እስከምንሞት ድረስ እንዘምራለን አለ። ከእነርሱም ጋር አብ ወልድ መንፈስ ቅዱስ ነበሩ። እነርሱም አንደበታቸውን ፈተው ለእኛስ የማህሌት ቃል አይበቃንም አሉ። እንግዲህስ ለአንተም የዕድሜህ መርዘም ይበቃሃል፣ ለክፉ ሰው የዕድሜ መርዘም ምንም አያደርግለትምና አሉ። ይህንም ባሉት ጊዜ ያ ችኩል ካህን በቤተ ክርስቲያን በተሰበሰቡት ሕዝብ ሁሉ ፊት ወደቀ። ያን ጊዜም ነፍሱ ወጣች፣ መላእክተ ጽልመትም ተቀበሏት፣ ለኩነኔም የተገባ ሆነ። ዳግመኛም አብ ወልድ መንፈስ ቅዱስ ሁሉንም ካህናት እናንተ ግን ማህሌታችሁን አትናቁ አሏቸው። ያ ችኩል እጁንና እግሩን በሳት ሰንሰለት ታስሯልና። ይህም ሰምተው በጩኸት በእጅ በማጨብጨብና በእግር ሽብሻቦ ማህሌትን ማድረግ አበዙ። ማህሌትንም ከፈጸሙ በኋላ አብ ወልድ መንፈስ ቅዱስ በዚያች ቤተ ክርስቲያን የተሰበሰቡትን ሁሉ ይዘው ወደ ሰማያት አሳረጓቸው፣ ወደ መንግሥተ ሰማያትም አገቧቸው። እስካሁንም ከአብርሃም ከይስሐቅ ከያዕቆብ ጋር በማህሌት ያገለግላሉ። ይቅርታቸውና ምሕረታቸው ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። አብ ወልድ መንፈስ ቅዱስ ያደረጉት ተአምር ይህ ነው። ይቅርታቸውና ምሕረታቸው ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። 14ኛ ተአምር ቁስ በሚባል አገር ከሰዎች ሁሉ ተለይቶ የዋህ የነበረ አንድ ቄስ ነበረ። ወደ ቤተ ክርስቲያንም መገስገስም ይወድ ነበር። በጸሎት ጊዜም ጌቶች ሆይ ነፍሴ ከሥጋዬ ከተለየችበት ጀምሮ
ከፍ ባለ ቃላችሁ ድምጻችሁ አትገስጹአት። በማልትም በሌሊትም ይህን ማለት መናገርን አቋርጥም ነበር። ከለታት በአንዲት ቀንም ሰዎች በአገርህ የሚኖር አንድ ሰው የእርሱን መንግሥት ትወርሳላችሁ፣ ድልም ታደርጉታላችሁ፣ እኔም እረዳችኋለሁ፣ መንግሥቱን በያዛችሁ ጊዜ ጵጵስናውን ሹሙኝ እያለ ከጠላቶች ጋር ይመክርብሃል ሲል ይከሱት ዘንድ ሄዱ። ንጉሡም መልሶ በእርሱ ላይ ምን ክፉ ሥራ ሠራሁ አለ። ከዚህ በኋላ በእርሱ ላይ የሠራሁትን ክፉ ሥራ ይነግረኝ ዘንድ ሂዳችሁ ጥሩት ሲል ሎሌውን ወደ እርሱ ላከ። ካህኑም ንጉሥ ይጠራሃል ሲሉ ጠሩት። በጠሩትም ጊዜ እየፈራና እየደነገጠ ፈጥኖ ወደ እርሱ ደረሰ። ንጉሡም በአንተ ላይ ምን ክፉ ሥራ ሠራሁ? በጠላቶች እጅ ልታስገድለኝና ጳጳስ ልትሆን ፈልግሃልና በጳጳሱ ወንበር ለመቀመጥ ትችላለህን? ብሎ ገሰጸው። ካህኑም መንግሥትህ ሕያው ይሁን፣ ላስገድልህ አልፈለግኩም፣ ጵጵስናንም ቢሆን አልፈለግኩም አለው። አንተ በአፍህ ንጹሕ ነኝ ትላለህ፣ ይህንም የምትል ከእጄ ትድን ዘንድ ነው አለው። ይህንም ተናግሮ ጭፍሮቹን ወስዳችሁ እሰሩት አላቸው። እስር ቤትን ባስገቡ ጊዜም በዚያን አብ ወልድ መንፈስ ቅዱስን አገኛቸው። እርሱም ጌቶቼ በውኑ የነገርኳችሁን አልተቀበላችሁኝምን? እናንተ ግን ንጉሡን ሐሜትን እንኳን እንዳላማሁት ታውቃላችሁ። እነዚህ ሰዎች ግን በከንቱ ነገር ሊያስገድሉኝ ፈልገዋል አላቸው። ጌቶቼ ሆይ እናንተ ግን የለመንኳችሁን አስባችሁ አስቀድማችሁ ከንጉሡ እጅ አድኑ አላቸው። ይህንም ሲናገር አብ ወልድ መንፈስ ቅዱስ መጡ፣ ይዘውም ወደ ሰማይ አሳረጉት። ከዚህም በኋላም ቄሱ ከንጉሥ ጋር በሐሰት ነገር ባጣሉት ሰዎች ላይ መቅሰፍትን ላኩ፣ በከንቱም ጠፉ። ይቅርታቸውና ምሕረታቸው ከሁላችን ጋር ይኖር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብ ወልድ መንፈስ ቅዱስ ያደረጉት ተአምር ይህ ነው። ይቅርታቸውና ምሕረታቸው ከሁላችን ከሕዝበ ክርስቲያን ጋር ይኖር ለዘላለሙ አሜን። 15ኛ ተአምር በዕብራውያን ሀገር አንድ ከአንዲት ዶሮ በቀር ምንም ጥሪት የሌለው አንድ ችግረኛ ሰው ነበር። ይህችም ዶሮ ለአብ ለወልድ ለመንፈስ ቅዱስ ሰጥቷት ነበር። ይህቺ ዶሮ ከረባችልኝ በመታሰቢያቸው ቀን የዶሮዋን ልጅ አርዳለሁ ሲል፣ በነጋ ጊዜም የዶሮ ባለቤት ወደ ሥራው ሄደ። አሞራም መጣ፣ ይኸውም ጭልፊት ነው። ይህችንም ዶሮ ወደ ላይ ወደ ታች ስትመላለስ አያት። በክንፉም ነጥቆ ወሰዳት። ሲወስዳትም የሀገሩ ሰዎች አይተውት የአብ የወልድ የመንፈስ ቅዱስ ሀብት ናትና አትውሰዳት፣ አታጥፋትም ብለው አውግዘውት ነበር። ይህንም በሚሉት ጊዜ እምቢ ብሎ ወሰዳት፣ ከማደሪያውም አስቀመጣት። ይህችንም ዶሮ ሊበላት በፈለገ ጊዜም ጉሮሮው ተዘጋ። ያ ሰውም ከዋለበት በተመለሰ ጊዜ ዶሮህን ጭልፊት ታሞራ ወሰዳት ብለው ነገሩት። ሲወስዳትም የሥላሴ ሀብት ናትና አትግደላት ብለነው አውግዘነው ነበር። ያን ጊዜም ተአምርን የምታደርጉ ተብላችሁ ትጠሩ የለምን? እናንተ በሰው ሁሉ ዘንድ ጻድቃንን ሰማዕታትን ተአምር መሥራት የምታስችሏቸው ስትሆኑ አንዲት ዶሮ መጠበቅ አትችሉምን? እያለ ጮኸ። እነሆ የሰጧችሁን ዶሮዬን ማዳን ተሳናችሁን? ከታናሽነቴ ጀምሬ እስከ ዛሬ የዱር እንስሳት ሁሉ ሲታዘዙላችሁ አውቃለሁ። ይህ ወፍ አይታዘዝላችሁምን? እያለ ጮኸ። አሁን በክንፍ የሚበር በግር የሚሽከረከር አሞራ ሁሉ እንደሚገዛላችሁ አውቃለሁ። እናንተም ካልሰጣችሁት ምን አይበላም። አሁንም ለዚህ አሞራ ወስዶ ይበላት ዘንድ ዶሮዬን ሰጥታችኋታልን? ይህንም ተናግሮ ወደ ቤቱ ገባ። በማግስቱም አብ ወልድ መንፈስ ቅዱስ ለምን ታስነቅፈናለህ ሲሉ ገሰጹት። አሁንም ገንዘቡን ይዘህ ሂድ፣
ወደ ቀድሞ ወቷ መልሳት አሉት። በገሰጹትም ጊዜ በክንፉ ዶሮይቱን ተሸክሞ መጣ። ወደዚያ አገርም ደረሰ። በዚያ ደሃ ቤትም ላይ ዞረ። የአሞራም አንደበቱን ፈቶ የሀገሩ የከተማው ሰዎች ያገኘኝን እነግራችሁ ዘንድ ኑ ተሰብሰቡ። ትናንት በዚች ሰዓት ይህችን ዶሮ የወሰድኳት ከዚህ ቤት ነበረ። ወስጄም ልበላት ነበረ። ተሸክሜ ስሄድም በጌቶቼ ስም አምላችሁ ነበር። እኔ ግን እምቢ ብዬ ወደ ቤቴ ወሰድኳት። ባደረስኳትም ጊዜ ጉሮሮዬ ተዘጋ፣ ልበላትም አልቻልኩም። በአጠገቤም ተቀመጠኝ። እነርሱም ገንዘባቸው በእኔ ዘንድ እንዳለች አውቀው መጥተው ይህችን ዶሮ ወደ ቀድሞ ቦታዋ መልሳት ሲሉ ገሰጹኝ አለ። ይህን ተናግሮ ዶሮአችሁን ተቀበሉኝ ብሎ ከዚያ ደሃ በር ላይ አስቀመጣት። ሕዝቡም አሞራ ንስር በሰው ቋንቋ ሲናገር ሰምተው ይህን ፈጽሞ አደነቁ። ባለ ዶሮውም ስማቸውን ማመስገንን አበዛ፣ እነርሱም ማክበርን ወደደ፣ በእነርሱ መታመንንም አጸና። የዚያች ዶሮ ዘሮችም ለሥላሴ መታሰቢያ እየታረዱ እስካሁን ድረስ አሉ። ይቅርታቸውና ምሕረታቸው ከሁላችን ጋር ይኖር ለዘላለሙ።